ሰላም ሰላም፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ ማድረግ እንዳይረሳ፣ እንዲሁም አዳዲስ ነገሮች እንዲደርሷችሁ የደወል ምልክቷን በመንካት እንዲሁም ላይክ በማድረግ እንጀምራለን። የዛሬው ቪዲዮ የሚያጠነጥነው ያለምንም ሶፍትዌር በስልካችን ብቻ MP4ን ወደ MP3 እንዴት አድርገን ኮንቨርት እናደርጋለን፣ እጅግ በጣም ቀላልና ፈጣን የመቀየሪያ ወይም ኮንቨርት የማድረጊያ ዘዴዎች ናቸው። እስኪ እንሄዳለን አሁን ወደ ቀጥታ። እሺ፣ የስልካችንን ቪዲዮ ያለበትን ቦታ እንከፍታለን። ቪዲዮ ያለበት ቦታ ቪድሜት ላይ ዳውንሎድ የሆነ ሙዚቃ አለ። ዳጊዲ ይህን እንደምትመለከቱት ይሄ MP4 ሙዚቃ ነው። ያው ዳውንሎድ በማድረግ ይህንን ወደ MP3 መቀየር ስንፈልግ ባክ እንላለን። ከዛ የሙዚቃውን ፋይል ጫና አድርገን እንይዛለን። ከዛ ከታች ላይ ምን አሉ? ሼር፣ ኮፒ፣ ዲሌት፣ ሙቭ ሶስት ነጠብጣብ እነካለን። ሪኔም ዲቴል ኦፕን ዊዝ ሚላለ ሪኔም እንላለን። ከዛ እንደዚህ ሲመጣ ምን እንደምናደርግ ይቺ MP4 የምትለዋለች እዚህ ጋ ክሊክ እናደርጋለን። አራት ላይ ካንስል ላና አራትን ሶስትን እንጽፍና ኦኬ እንለዋለን። እሺ ደግመን ኦኬ እንለዋለን። ሞዲፋይ ሰክሰስፉል ያለ ይኸው እንደምትመለከቱት በኤምፒ3 መልክ አስቀምጦልናል። እንግዲህ በቀላሉ ቪዲዮን ወደ ኤምፒ3 በዚህ መልክ ኮንቨርት በማድረግ መጠቀም እንችላለን ማለት ነው። ሪኔም በማድረግ ብቻ በቀላሉ ኮንቨርት እናደርጋለን። ያን ያህል ሶፍትዌር ሳይፈልግ ደቂቃ፣ ምንም አይነት ደቂቃ አይፈጅም። ልዩነቱ ሳይዙን ባለበት ሳይዝ ነው የሚያስቀምጥልን። ከዛ ውጭ ግን በኤምፒ3 ለምሳሌ ስልካችን ቪዲዮ የማይጫወት ከሆነ ኤምፒ3ን በዚህ መልኩ ኮንቨርት አድርገን እንጠቀማለን። እንግዲህ ቀለልና አጭር ግልጽ የሆነ ቪዲዮ ነው ይዤላችሁ መጣሁ ብዬ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ላይክ ማድረግ እንዳትረሱ። ቀጣይ በሌላ ቪዲዮ መለሳለሁ። ለዚህ ዩቱብ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ። መልካም ጊዜ፣ መልካም ቆይታ።